ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ከረማችሁ ይህ አበበወርቁ መልቲሚዲያ ከናሁ ቴሌቪዥን ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው የዚህ ፕሮግራም የመጀመሪያውን ክፍል ከወይዘሮ ምስራቅ ኤልያስ ጋር የሚያደርጉትን ቆይታ እንድትከታተሉ እንጋብዛለን ተከታተሉ ወይዘሮ ምስራቅ ጤና ይስጥልን እንኳን ደህና መጣችሁ እንኳን ደህና ቆዩን እንግዲህ ወደ ጨዋታችን ከመግባታችን በፊት ምንድን ነው የሚያስደስተው? የሚያስደስተኝ ነገር አንድ ለሌላ ሰው ይጠቅማል ብዬ መገመተው ነገር ሰርቼ የሌላው ሰው ህይወት መለወጥ ሲችል ያንን ማየት በጣም ያስደስተኛል። የሚያስከፋውትስ ነገር? የሚያስከፋኝ ነገር አንዳንድ ጠባዮች ያስከፉኛል። ሰዓት ያለመጠበቅ፣ ሰዓት ያለማክበር አደርጋለሁ ብለው ቃል ከገቡ በኋላ ያንን ቃል አለማክበር እነሱ ቅር ያሰኛሉ። መልካም። እንግዲህ በጣም ሰፊ የህይወት ልምድ እንዳለዎት አውቃለሁ፣ ግን እስኪ ለመነሻ የት ነው የተወለዱት? የት ነው ያደጉት? የት ነው የተማሩት? ጠቅለል ባለ ሁኔታ እስቲ ቢገልጹልኝ። የተወለድኩት እኔ እዚሁ አዲስ አበባ ውስጥ ነው የተወለድኩት። ተወልጄ አድጌ ተምሬ ዩኒቨርሲቲ እስክጨርስ ድረስ እዚሁ አዲስ አበባ ነው የኖርኩት። ቀደም ሲል ቤተሰቦች ሲኖሩ የነበረው አካባቢ ምስማር ፋብሪካ የሚባለው ከቧሬ አልፎ ብሎ ያለው ሰፈር ነበር የሚኖሩት እና በዚህ ምክንያት አቅራቢያችን ያለ ትምህርት ቤት ኮከበ ጽባህ ቀደም ኃይለ ስላሴ አንደኛ ደረጃ ትምህርት ቤት ይባል ነበር የዛን ጊዜ። እዛ ነው ገብቼ ትምህርቴን የተማርኩት። ኮከበ ጽባህ በዛን ጊዜ በጣም የታወቀ ምርጥ ትምህርት ቤት ነበረ እና በብዛት ጥሩ ውጤት ካመጡ ተማሪዎች በሴሚስተርም እንትን ማለት አለ፣ ክፍል ማደግ አለ፣ መዝለልም አለ። በዚህ በዚህ እንግዲህ ኤሌመንተሪ ትምህርት ቤትን በአምስት ዓመት ነው የጨረስኩት። ከዛ ሰከንደሪንም እዛው ትምህርት ቤት ነው ገብቼ የተማርኩት። እዛም ገብቼ እንደ አጋጣሚ 11ኛ ክፍል ሆኜ ከውጭ የመጡ ሰዎች ማትሪክ ይፈተናሉ ሲባል እኛ ስለምን አንፈተንም የሚል ሄደን ውጤታችሁ ደህና ከሆነ ልትፈተኑ ትችላላችሁ አሉን እና ከ11ኛም ክፍል እንግዲህ ትምህርት መጀመርኩ። በ8 ዓመት ነው ከ11ኛ ክፍል የሰከንደሪ መልቀቂያ ፈተና ግማሹን ወሰድኩ። በ9ኛው ዓመት ደግሞ ሌላውን ወስጄ በኋላ አዲስ አበባ ዩኒቨርሲቲ ፊት እኔ የነበርኩበት ጊዜ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነበር የሚባለው፣ እዛ ገብቼ ተማርኩ። እንግዲህ አሁን ምስማር ፋብሪካ ለቀበና ቅርብ ነው። ቅርብ ነው፣ ለዚህ ነው። እና እስቲ ምን ትዝታ አለዎት እንደው በልጅነቶ? በልጅነቶ ያለኝ ትዝታ ከቤት አንስቶ እዛ ድረስ ያው በእግራችን ነው የምንሄደው እና በዛ ትምህርት ቤት ያለው ስነ ስርዓት ዲስፕሊን በቀኝ በኩል ነው መንገድ ይዘን በእግራችን ነው የምንሄደው። መኪና ፊት ለፊት ሲመጣ እንዲታይ እና የዛ ትምህርት ቤት ተማሪ መንገዱን ይዞ ሄዶ ሲያቋርጡም በስነ ስርዓት አቋርጦ ትምህርት ቤት እየተገባ የሚካሄደው የምንማር የነበረው። ከዚህ ሌላ ከመደበኛ ትምህርት ውጪ ራስን መጠበቅ፣ ራስን ንጽህና መጠበቅ፣ ስፖርት፣ እነዚህ ሁሉ እንማር ነበር። በተለይ ለሴቶች ተማሪዎች ሚስስ ግሬሞንት የምትባል ህንድ አስተማሪ ነበረች። እሷ በእውነቱ ብዙ አድርጋ ኮትኩታ አነጻን። በብዙ ነው ደህና ደረጃ እንድንደርስ ያለ። አሁን በዛን ዘመን
ብዙ ትምርት ቤት አካባቢ በአብዛኛው ትምርት ቤት አካባቢ ሰኞ ላይ ተሰልፎ የወንዱ ኮሌታ ይታያል ንጽህናው ይታይ ነበር እስኪ በዚህ ነገር ያለው ተዘታ በጣም ጧት ተነስተን ትምርት ቤት ገብተን ሰንደቅ ዓላማ ሲወጣ ተዘምሮ ሰንደቅ ዓላማው ወርዶ ከዛ በየክፍላችን ስንሄድ እያንዳንዳችን ጥፍራችን ይታያል ንጹህ መሆኑ ጥርሳችንንም መፋቃችን ይታያል ይሄ ሁሉ ታይቶ ነው በተለይ ደግሞ በሳምንት አንዴ ሴቶች ተማሪዎች ሚስስ ክሌሞንት ጋር ይሄድን ጸጉራችንም ይታያል ተባይ እንዳለ እና እንደሌለ ጸጉር ደግሞ የዛን ጊዜ ሁለት ጎንጎን እንጂ ፋሽን ተብሎ ብዙ አይነት አድርጎ ማድረግ ክልክል ነው ምንድን ነው የነዚህ አብዛኛው እንግዲህ የውጭ መምህራን ናቸው የየራሳቸውን ባህል ይዘው መጥተው ነው ወይስ በምን መልኩ ነው ካሪክለሙ ያው የትምህርት ሚኒስቴር ለምለም እኔ በነበርኩበት ጊዜ የትምህርት ቤት ዲሬክተሮቹ አሜሪካኖች ናቸው መምህራኑ ህንዶችም ኢትዮጵያውያንም ሌሎችም በእኛ አይነቱ መምህራን አሉ እንግዲህ ያንን ትምህርት ቤት ለየት የሚያደርገው ሰከንደሪ ትምህርት ቤት ላይ እኔ ያለሁበት ቀጥታ ወደ ዩኒቨርሲቲ የሚያስገባ ነው ያለሁበት ስትሪም አንዳንዶቹ ደግሞ የማስተማር ዲፕሎማ የሚያገኙበት ስትሪም ነበር 4 ዓመት ተምረው ይሄንንም ውጤት ያላገኙ የ1 ዓመት ቲቸር ትሬኒንግ ፕሮግራምም ነበረ እና ሁሉም በየችሎታው ልዩ አይነት ፕሮግራም ይዘው የሚያስተናግድ ትምህርት ቤት ነበር በዛን ሰዓት ምንድን ነበር የሚያዝናናችሁ ትምህርት ቤት ውስጥ አሁን ለምሳሌ የመዝሙር ክበብ አለ እንደዚህ የቲያትርም የተለያየ ነገሮች ውስጥ ነው አሁን እርሶ ሲተሳተፉበት የነበረው በምን በስፖርት ለሴቶች ልጆች በቮሊቦል ነበረ ተሰላፊ ነበሩ አዎ በመጠኑ መቼም ቁመቱ ዘለግ ስለሚል እንደው ትምህርት ቤቱ ወክሎ የተሰለፉበት ወቅት አለ እኔ ትምህርት ቤቱን ወክዬ የተሰለፍኩት በስፖርት ሳይሆን በትምህርት አንደኛ በመውጣት ነው እና በየሄድኩበት አንደኛ ስለመወጣ የሄድኩ ሽልማትም አገኛለሁ በዚህ እንግዲህ ትምህርት ቤቴን ወክያለሁ እንዴት ነበር በደንብ ያጠኑ ነበር ወይስ አስተማሪ ሲያስተምር እየተከታተሉ ነው እንዴት ነው ውጤቶት እንትን ሊሆን የቻለው አስተማሪ ሲያስተምር በጣም ልብ ብዬ በደንብ አዳምጣለሁ ጥናት የምናጠናው ከጓደኞቼ ጋር በግሩፕ ነው በግሩፕ አብረን እያነበብን እናጠናለን አንዳንዴ አልገባንም ብለው ሲሉ ለአልገባንም ላሉት አስረዳለሁ ይህንን ክፍል ውስጥ በማዳመጥ ጓደኞቼ ጋር በማስረዳት በቂ ግንዛቤ ስለሚኖረኝ ሄጄ ጥናት አጥንቼ አላውቅም ከዛ ስስኪ እንግዲህ ከሃይ ስኩል በኋላ ዩኒቨርሲቲ ገባሁ ዩኒቨርሲቲ ስገባ 4 ኪሎ ካምፐስ ነው የአንደኛ ዓመት ሁላችንም አንድ ላይ ነው የምንማረው እዛ ገብተን አንደኛ ዓመት አንድ ላይ ከተማርን በኋላ 2ኛ ዓመት ላይ ነው የምንፈልገው ትምህርት መምረጥ የምንችለው የዛን ጊዜ ይሄ ትምህርት ለዚህ ይጠቅማችኋል የዚህ አይነት ብትሄዱ ይሄ ነው ሙያ የምታደርጉት የሚል የሚያስረዳን ማንም የለም ስለዚህ አንደኛ አመት እንደጨረስን ኮሌጅ ኦፍ ቢዝነስ አድሚኒስትሬሽን የሚባል ይቋቋማል 6 ኪሎ ተባል ድሮ ኮሜርስ ዲፓርትመንት ይባል ነበር ዲ አዲስ ኮሌጅ ይቋቋማል ጥሩ ነው ተባባልና ከጓደኞቼ እዛ እንገባለን ብለን ተነሳን እዚ ላይ አንዳንድ አማካሪዎች ትልቅ ስህተት እንዳደረጉ አርገው ነው የቆጠሩት ለምን ሌላም ይጠቅም ትምህርት አልሆነም አሉ የለም በመረጥኩት መርጬ ኮሌጅ ኦፍ ቢዝነስ አድሚኒስትሬሽን 6 ኪሎ ነው የሄደው
ጥሩ ውጤት የማምጣት እድል አጋጥሞኛል። እነሱ በተቻለ መጠን ኢትዮጵያውያን እነሱን እንዲተኩ ፕሮግራም አዘጋጅተዋል። ኢትዮጵያናይዜሽን የሚል እና በሱ ምክንያት ሶስተኛ አመት ሳለው ስኮላርሺፕ አሜሪካን ሀገር ሄደሽ ተመረሽ መተሽ ዩኒቨርሲቲውን ማገልገል ትፈልጊያለሽ ወይ አሉ። እሺ ደስ ይለኛል አልኩ። ሶስተኛ አመት ሲጨርስ ኦልሬዲ ግራጁዌት ሳላረግ አሜሪካን ሀገር አፕላይ አደረጉ። ልክ እዚህ ግራጁዌት አድርጌ እንደጨረስኩኝ ቀጥታ ወደ አሜሪካን ሀገር ሄድኩኝ። ከናገር ሄዱ። አሁን ወደዛ ስንሄድ እንግዲህ ሁሉም የዛን ጊዜ ምርጫ እንዲሁ በመሰለ ነው እንጂ አይቆ መርምሮ ይሄ ቢሆን ይሄ ይሻላል የሚሉ ነገር አናደርግም። እና ዝም ብለን ወሬ ስንሰማ ካሊፎርኒያ ነው አሉ። የኢትዮጵያ አይነት ብርድ የሌለው አገር ግዛት እና እዛ ቢሄድ ይሻላል ብዬ አልኩኝ። ከዛ ቀደም ሲል እዚህ የኮሌጅ ዲን የነበረ አሜሪካን ኒውዮርክ ኒውጀርሲ አካባቢ ነበር የሚኖረውና ኒውዮርክ ኮሎምቢያ ዩኒቨርሲቲ ዶክመንቴን አቅርበው ኖሯል እና ኮሎምቢያ ዩኒቨርሲቲ ተቀብለውኛል። እና ካሊፎርኒያ ሄዳለሁ ብዬ ስል እንዴ ምን ማለትሽ ነው? ኮሎምቢያ ዩኒቨርሲቲ የመሰለ ተቀብሎሽ አሁን አሜሪካን ሀገር አይቪ ሊግ የሚባሉ አንደኛ 10 ዩኒቨርሲቲዎች አሉ ባለም ተቆጥረው። እዛ አይነት ተቀብለውሽ ሲያበቁ ለምንድን ነው ካሊፎርኒያ የምትሄጂው? እዚሁ ሁኛለኝ። እና አሄም ማለለካ አልኩ። እንደተባልኩት ኮሎምቢያ ዩኒቨርሲቲ ሄጄ ኒውዮርክ ገባው። ግራጁዌት ስኩል ኦፍ ቢዝነስ ነው። በጣም ምርጥ ትምህርት ነው የሚያስተምሩት። እዛ ውስጥ ብዙ ያጋጠሙኝ ነገሮች አሉ። ብዙ ጥቁሮች የሉም፣ ብዙ ሴቶች የሉም። እኔ ደግሞ ጥቁር ሴት ከአፍሪካ ነው የሄድኩት። ምን ልታረጊ እዚህ መጣሽ? ሶሻል ወርክ አይሻልሽም ወይ ብሎ አሉ። እንግዲህ እዚህ መጥቻለሁ አልኩ። ብዙዎቹ ሄደው ግራጁዌት እንዳደረጉ የትልልቅ ኩባንያ መሪዎች ለመሆን ነው የሚያዘጋጁት። ለብሰውም የሚመጡት ብሪፍ ኬስ ይዘው ትሪ ፒስ ሱት ለብሰው ነው የሚመጡት ክፍል ሲመጡ። እና እዚህም አዲስ አበባም ሆኖ ቢዝነስ ኮሌጅ አሜሪካም ቢሆን ትምህርታችን ኬስ ስታዲ በሚባል ሲስተም ነው። ይሄ ምንድን ነው? እንዲህ ያለ ሁኔታ አለ። እንዲህ አይነት ሁኔታ ቢያጋጥማችሁና አላፊ ሆናችሁ ብትሆኑ ምን ታደርጋላችሁ የሚል ነው። እና እንግዲህ እዚህ ላይ ማመዛዘንን፣ አናሊሲስ፣ ውሳኔ መውሰድን ይህን ሁሉ እንግዲህ እንለማመዳለን ማለት ነው። እና እንደሱ ብሎ ሲኮን ሁልጊዜ የታዳጊ ሀገር ኬስ ስተዲ ሲሆን እኔ የማየው እንዴ የኩባንያ መሪ ሆኜ እዛ እንዴት እንደማድረግ ሲሆን የዛ የታዳጊ ሀገር ወኪል ብሆን እንዴት ነው እምወስነው እያልኩ ነው። ይሄንን በሁሉም በኩል ማመዛዘን ይቻላል ማለት ነው። እንደሱ አይነት አጋጠመኝ። ግን በይበልጥ ለኔ በህብረተሰብ ሁኔታ ብዙ ትምህርት የወሰድኩበት ኒውዮርክ ክፍል ውስጥ ሳይሆን ከክፍል ውጪ ነው። እዛ ስማር የነበረበት ወቅት እንደ አውሮፓ አቆጣጠር የ60ዎቹ ወደ መጨረሻው 1967 68 69 70ን ይዞ ያሉት ሁኔታ ብዙ የህብረተሰብ ጥያቄዎች የተነሱበት ጊዜ ነው። የቪየትናም ጦርነት ነበር። የቪየትናም ጦርነትን ተቃውሞ አለ። ለምንድን ነው ሌላ ሀገር ሄዶ መዋጋት ያለው? ጥቁሮች መብታችን ይሁን ብለው ብላክ ፓወር ሙቭመንት አለ። የእሱም አይነት ሙቭመንት ነበር። የሴቶች እኩልነት ሙቭመንት ነበር።
እና እነዚህ ሁሉ የሶሻል ኮንሺየስነስ የሚሆኑት ብዙ ግንዛቤው ሲጨ ብዙ ትምህርት ነው ያገኘሁበት ከአካባቢው ከትምህርት ቤቱ ወጪ እና ዘይኖርኩባቸው ሁኔታዎች ግዚያቶች ከትምህርቱ ወጪ በአካባቢው ያለው የዓለም መንግስታት ያላቸው ግንኙነት እያንዳንዱ ደግሞ ላንድ ኮዝ ለበለው ላንድ አላማ ላንድ አላማ ቆም ያለው ብለው የሚሉት ለሴቶች መብትም ለጥቁር መብትም ጦርነት መቃወምም ቢሆን የሚደረገውን ሁሉ ተገንዝቤ እኔ ለራሴ ብዙ ትምህርት ወስጄበታለሁ። እዛም ዲግሪን ካገኘሁ በኋላ አንድ አመት እስቲ ኩባንያ ውስጥ ሰርቶም አንዳንድ የስራ ልምድ ማግኘት ጥሩ ነው ብለው እንደገና አንድ አመት የስራ ልምምድ አሁን ኢንተርንሺፕ የሚሉት አይነት እንደሱ ልምምድ ወስጄ ተመልሼ መጣሁ። ኢትዮጵያ ከመጣሁ በኋላ ያው ዩኒቨርሲቲ ውስጥ መምህር ሆኜ ማገልገል ጀመርኩ ማለት ነው። እስቲ ወደ ኋላ ለመልሶትና እንደው እዛው አሜሪካም ይሁን እዚህም መቼም እንግዲህ ሰው ሲኖር እንደር ላይ ብዙ አዝናኝ ነገሮች ያጋጥማሉ፣ ብዙ ደግሞ አሳዛኝ ነገሮችም ያጋጥማል። እስቲ እዛ በመዝናናት ለምሳሌ በወጣትነት በልጅነት ያው አለ ብዙ ነገሮች አሉና ከጾታ ተቃራኒ የሚሆን ተመሳሳይ ጾታ ጋር የነበራችሁ ግንኙነት ጫታ ያሳለፋችሁት ነገር እስኪ። የመዝናኛ ቦታዎች ኒውዮርክ ከተማ መቼም ሁሉ ነገር ያለበት ከተማ ነው። በተለይ በቲያትር ተራው ሳይሆን ልዩ አይነት ሲኒማዎች ያሉበት ነው እና በቅናሽ ዋጋ መንገባበትም አጋጣሚ አለ። ደግሞ በሳመር ሲሆን እንደዚህ ትልቅ ሜዳ ነው ያለው። የጃል ሜዳ አይነት ግን የሱን 50 ጥፍ የሚያክል እና እዛ ውጪ በነጻ ኮንሰርቱም ቲያትሩም ምንም ሁሉም ነገር አለ። እነሱ እንግዲህ መዝናኛ ይሆናሉ። ምን ለውጥ ሆነ ምን አጋጣሚ ያለኝ ሲባል እዚህ ስኖር እንግዲህ ቤተሰብ ጋር ነው። ጉንፋንም ቢስ ክሊኒክ ከቤተሰብ ጋር ነው የሚሄድ። ሌላ አንዳንድም ጉዳይ ቢኖር ከጓደኞች ጋር ነው የምንሄድ። እንዲሁ እየተጓተትን ነው የምንሄደው። እዛ ሄድኩና አንድ ዘመዴ አለች። እዛ በቃ ብርድም እየመጣ ሲሄድ የብርድ ልብስም ሞቃት ልብስ ለመግዛት አንድ ነገር ሲያስፈልገኝ ያችን የዘመዴን እባክሽ ነይ እንሂድ እያልኩ እየጎተትኩ ሄዳለሁ። በኋላ እሷ እዛ ቆይታ አሜሪካን ሆናለች። አንድ ቀን እንሂድ ብዬ ስላት ሰለቸኋት መሰለኝ። እሺ ያለችና ከአፓርትመንቷ ወርዳ እዛው አፓርትመንቷ በታች የሆነ ሱቅ ውስጥ ወሰደች። ከዛ በኋላ ገባኝ ራሴን መቻል አለብኝ። ማንንም ከእንግዲህ ወዲህ እንዲህ ወስዳችሁኝ እንዲህ አርጌ እዚህ ሱቅ ውሰዱኝ የሚል የለም። ራሴን ችዬ ሄዳለሁ አልኩኝ። እንግዲህ ይሄ አንድ የአኗኗር ዘዴ ልዩነት ገጠመኝ ነው። ሌላው በትምህርት አንጻር እኛ በባህላችን እኔ እንዲህ ነኝ እንዲህ አደርጋለሁ የሚል የለብንም እና ኩዊዝ ይሰጣል ክፍል ውስጥ አንዳንድ ፈተና ምናምን ይሆናል። እና አሜሪካኖቹ በቃ ኤ ነው ዛሬ የማገኘው በጣም ግሩም ሰራሁ ይላሉ። አንቺስ ብለው ሲሉ ምንም አይል እላለሁ። እንግዲህ ምንም አይል እያልኩ ስል ግሩም ሰራ ሲል በኋላ አንድ አዝኖልኝ ይገባሻል ይለኛል ሌክቸር ውስጥ። አሁን ይገባኛል ላለ። ከዛ በኋላ አንድ ጊዜ የኩዊዝ ውጤት መጣ። ሲያይ ከሱ የተሻለ ውጤት ነው ያገኘሁት።
እንደዚህ ያደረክሽ ነው ብሎ ከዛ በኋላ ካጠገቤ ርቆ ሌላ ጋር ሄዶ መቀመጥ ጀመረ። እንግዲህ እዚህ ላይ ልዩነቱ እኛ ስለራሳችን ግሩም ነው አንልም። አንገልጽም ራሳችን አንገልጽም አንገልጽም ደግሞ የባህልምና የልዩነት ብቻ ሳይሆን የነበርኩበት ዩኒቨርሲቲ የትምህርት ክፍል ራስን ከፍ ከፍ ማድረግ የሚያስፈልግበት ነው። እኔ ነኝ አውቃለሁ ጎበዝ ነው ብሎ መቅረብ የሚያስፈልግበት ነውና እሱ ፈተና ነበር። በዛን ሰዓት ኢትዮጵያውያን ብዙም አልነበሩም ይመስለኛል። እንግዲህ አሁን እርሶ የተማሩበት ዩኒቨርሲቲ ውስጥ እንዴት ነበር የሚመለከቱት? እስቲ እዛ ዩኒቨርሲቲ ውስጥም ባይሆን ከተማ ውስጥ ነበሩ ኢትዮጵያውያን ነበሩ። የኢትዮጵያውያን ተማሪዎች ማህበር ነበር። የኢትዮጵያን ተማሪዎች ማህበር በሰሜን አሜሪካ የሚል እዛም ሳተፍ ነበር። የሴቶች እዛ ያሉ ሴቶችም እንዲሁ በግሩፕ እንገናኝና እንገናኝ ነበር። አሉ ነበሩ እንገናኝ ነበር። አሁን ግን ያው በትምህርት ቤት ውስጥ ብዙ ጥቁር የለም የኔ ነው። አዎ ለኢትዮጵያውያን ያላችሁ ግምት በዛን ሰዓት አሁን ለምሳሌ ለርሶ ከየት ነው የመጣሽው ከየት ነው የመጡት ምናምን አን እንድ በዚያን ጊዜ ሆነ አሁንም አሜሪካኖች ከዛ ካሉበት ውጪ ያለውን ዓለም ግንዛቤያቸው በጣም ውሱን ነው። እና እንዲህ ስል ደግሞ ሁሉም አይደሉም። አንዳንድ ከመጠን በላይ ውሱን አስተሳሰብም ያላቸው አሉ። እና ትዝ ይለኛል አንዱ ከአፍሪካ ነው የመጣሁት አለ። ምን ላይ ነው የምትኖሩት ብሎ ሲል አናደደኝና ዛፍ ላይ አልኩት። ዛፍ ላይ ነው የምኖረው አልኩት። በምን ትወጣላችሁ ዛፉ ላይ አለኝ። በኤሌቬተር ነው አልኩት። በሊፍት እንወጣለን ዛፉ ላይ ብዬ ስለው ነው እንዴ ነው እንዴ አለ። እና አንዳንዶቹ የማመዛዘንም ችሎታ የላቸውም። እንዲህ እንዲህም ያጋጥማል። ይህንንም ስል ደግሞ ብዙም የሚያውቁ አሉ። እዚህም እያለሁኝ በፒስ ኮር ብዙ የመጡ ብዙ ስለ ውጭው ዓለም የሚያውቁ አሉ። ምንድን ነው ከነሱ የትምህርት ፖሊሲ አንጻር ነው? አሁን እኛ ስለ ሌላው ዓለም ለማወቅ ነው ጉጉታችን። እነሱ ደግሞ ስለ ሌላው ዓለም እንትን የሚለው ለምንድን ነው? ግን ምንድን ነው ምክንያቱ? እንግዲህ እሱን የግምት አይነት ነው እንጂ እኔንም ብዙ ላቅ አልችልም። ራሱ አገሩ አንድ ኮንቲነንት የሚያክል ነው ስፋቱ። ታላቅ አገርም ናቸው በዓለም ላይ። እና ዓለም እኛን ይወቅ እንጂ እኛ ዓለምንና ለማወቅ አስፈላጊያችንም አይደለም ብለው ግምት ሊኖራቸው ይችላል። ሌላው የትምህርት ካሪኩለሙም ስለ ውጪ ብዙም አያሳይም ነበር በዛን ጊዜ። እንኳን ስለ ውጪ አሁን ከዛ ወዲህ የጥቁሮች ሚና በአሜሪካን ሀገር ውስጥ በትምህርትም በምንም ግንዛቤ ይኖር ብለው በጥቁሮቹ ብዙ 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 አይነት ትግል አድርገዋል። እና እንግዲህ እንዲህ ነበር። ሌላ ስስቲ አዲስ አበባ ውስጥ እንደው ልጅነት የምትዝናኑበት የነበረው በዛን ዘመን በኤሌመንተሪም ይሁን ሰከንደሪም ሆነ ዩኒቨርሲቲም? አዎ መዝናኛ ቦታ ብዙ የለም። ሲኒማ ሄዶ ነበር እገባ ነበር። አዎ ከቤተሰቦችም ጋር ሲኒማ እገባ ነበር። እዚህ እንግዲህ የፊልም አመራረጥ ላይ ትንሽ ልዩነት አለን። አባቴ የታሪክ እና የጦርነት ፊልም ነበር የሚወዱት። እኛ ደግሞ የዛን ጊዜ ኤልቪስ ፕሬስሊ በጣም የሚወደድ ስለነበረ የኤልቪስን አይነት ፊልም ሄደን ማየት እንፈልጋለን። እና ምን ትፈልጋላችሁ ይባላል። ይሄንንም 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 እንልና ምርጫችንን እናቀርባለን። መጨረሻ አባቴ የፈለጉትን ሄደን እናያለን። እንደሱ ነው እንግዲህ ያው በነሱ መንገድ እንድትሄዱ ነው የሚፈልጉ። አዎ እንደሱ ቤተሰብ እንደሱ ነው። ከጓደኞቼ ጋር ሲሆን ያው
የፈለግነውን መርጠን ሄደን ማየት እንችላለን። ቀን እንደ ልብ ከጓደኛ ጋር እንደማና አሁን ጓደኞችን ያውቃሉ። አዎ፣ ቤትም አብረን እናጠናለን። እኔም ጓደኞቼ ቤተሰቦች ቤት እንሄዳለን እና ቤተሰቦቹ ተገናኝተን ስለምንተዋወቅ የሴት ጓደኞች ናቸው። አዎ፣ ዩኒቨርሲቲ ደረጃ በሆንኩበት ጊዜ ወንዶች ጓደኞች ናቸው። ምክንያቱም ስንጀምር ከነበር ነው በልዩ ልዩ ምክንያት ውጪን በመሄድ በምንም የነበሩት ወጥተው ሁለት ብቻ ነበር ነው የቀረነው ሴቶች። እዚህ አዲስ አበባ ስማር ዩኒቨርሲቲ ከሁለታችን አንዷ ከሰውም ብዙም አትገናኝም ነበር። ስለዚህ እኔ ጓደኞቼ በሙሉ ወንዶች ነበሩ። በዛን ሰዓት እንዴት ነው ጓደኞች? በጣም በጣም ጥሩ። ቤትም እንሄዳለን። ደግሞ ኬስ ስታዲም ብቻ ሳይሆን ፕሮጀክት የምንወስደው በግሩፕ ነው። በግሩፕ ፕሮጀክት ስንሰራ የዛን ጊዜ አዳሪ ዩኒቨርሲቲ አዳሪ መሆኑ ቀርቶ 50-50 ብር ይሰጥ ነበረ እና እንግዲህ ከውጭ የመጡት ጓደኞቼ 50 ብር አንድ ላይ ቤት ተከራይተው ይኖራሉ እና አንዳቸው ጋር ሄደን ጥናት እናደርጋለን። ምን ጥናት ሳይሆን ያው ፕሮጀክት እንሰራለን እና ቤታቸውም እሄዳለሁ እኔም ቤት ይመጣሉ እና እስካሁን ድረስ ጓደኞቼ ጓደኞች ናቸው። ቤተሰቦችም እንደው አንዳንድ ጊዜ የዛን ጊዜ ጓደኛ ሲመሰረት ወይም ትንሲባል እንዲሁ በደብዳቤ በግጥም በተለያየ ነገሮች የነበረበት ዘመን ነው እና እንዴት ነበር ብዙ አያስታውሱ? ዩኒቨርሲቲ እንዲህ ያለ ነገር የለም ነበር። የፈለገ ፊት ለፊት ነው የሚነጋገሩት። ፊት ለፊት ነው ይሄ ደብዳቤ ኤሌመንተሪና ሰከንደሪ እያለሁ ነው። ደብተር ይወሰድና የደብተር ሽፋን ውስጥ ደብዳቤ አድርገው መስጠት ያኔ እንደሱ ነበረ። እና ጥሩ ልጅ ሆነች ደግሞ ያቺን ደብዳቤ አውጥታ ታነብም ወስደን ጉርጓድ ውስጥ እንከተዋለን። ይሄ ነው እንግዲህ አስተባሪ ሰጥቶ ማስቀጣት። የለም ጉርጓድ ውስጥ ነው የሚገባው። እሺ፣ እንግዲህ ከአዲስ ከአሜሪካን መልስ አዲስ አበባ ዩኒቨርሲቲ ነው የገቡት? አዎን። በማስተማር አዎን። ስንት ዓመት አስተማሩ? 10 ዓመት ሰራሁ። 10 ዓመት እና እንደገባሁ በማርኬቲንግ ምን ማስተማር ጀመርኩኝ። በብዙ አሜሪካኖቹ የኢትዮጵያናይዜሽን ፕሮግራም መርጠውን ተምረን የመጣነን ብዙዎቻችን ወጣቶች ነን፣ ጓደኛሞች ነን እና እንደሱ ነው ስናስተምር የነበረው። በመሃሉ የዩኒቨርሲቲ ውስጥ ዲን እና አሲስታንት ዲን በምርጫ ይሁን ተባለ። በምርጫ ይሁን ሲባል ጓደኞቼ አሲስታንት ዲን እንድሆን እኔን መረጡ። ዋና ዲን እንዲሆን ደግሞ አሁን በቅርቡ አለፈ ፕሮፌሰር ዮሐንስ ክንፉ፣ እሱ ዲን፣ እኔ እሱ ምክትል ሆኜ መረጡን። ይሄ በሚሆንበት ጊዜ እኔ ሁለተኛ ልጄን ወልጄ ቤት ነበርኩ ያለሁት። ሲመርጡም አልነበርኩ ምንም አልነበርኩ እና በ28 ዓመቴ ነው የዩኒቨርሲቲ አሲስተንት ዲን ሆኜ በምርጫ የጀመርኩት። በ28 ዓመቴ አሁን እዛ አገለገል። መቼ ነው ያገቡት? በ63 ነው። እና ስንት ልጅ ነው የወለዱት? 3 ልጆች ወልጃለሁ እና 2 ሴቶች አንድ ወንድ። አሁን በህይወት 2 ሴቶች አሉ። ሁለቱም ሴቶች እዚህ ሀገር ውስጥ ናቸው? አንዷ ትልቋ ልጄ እዚህ ሀገር ውስጥ አለች፣ አንዷ ዱባይ ነች ያለችው። በምን አሁን የእርስዎን እንደዚህ ተከትሎ በትምህርት በምን ምን ደረጃ ላይ ደርሷል? በጣም ግሩም ተማሪዎች ነበሩ። እነሱን እንግዲህ ወደ ልጆች ከመጣን
ساستمر يونيفرسيتي وست سالو بزو ربشاي نبربت كيزينا وبدرق كيزي زان كيزينا وتوسي قبام بزو لاين ميكابدو نغاروش اللي تايالونا نزين لجوش تننش لجوش ناتشو يالوت دو وجه وسجي باسادك يميل سميت متابين جن كازا كما هيدي بفيتو دو هالا ملس لبالنا يا يونيفرسيتي وست በማስተማርም እና በስራም ቢኮል የነበረኝ ሁኔታ በእውነቱ ባስተዋጽኦም በኩል ደስ የሚል ነው። በስራም በኩል የስራ ጓደኞቼም በጣም ደስም በሚል ሁኔታ ነው ያሳለፍኩት። ይሄንን በየስል በመሃሉ ትምህርት ተቋርጦ ነበር። ዩኒቨርሲቲ ትምህርት ተቋርጦ ነበር። እድገት በህብረት ዘመቻ ተብሎ ያው ተማሪዎችም መምህራንም ወተን ለሁለት አመት እድገት በህብረት ዘመቻ ተባለ። እኔ ህፃን ልጆች ስለነበሩኝ ብዙም ሩቅ አልዘመትኩም። እዚህቸው አቃቂ ነው የዘመትኩት። ለምን እየተመላለስኩ ልጆችን እንድንከባከብ በማለት ነው። እና በሱ ሆነ ከዛ ተመልሰን ዩኒቨርሲቲ እንደገና ተመልሰን ስንል የተማሪ ሰው ኃይል በጣም አስፈላጊ ሆነ ለሀገሪቱና ባስቸኳይ ብቻ እንደምንም ብላችሁ ያስተማራችሁ ቶሎ ግራጁዌት አድርጉ ተባለ። ማስተማር ጀመርን። እዚ ላይ ትልቅ እክል የገጠመን ምንድነው? የዛን ጊዜ ሶሻሊስት ሪዮቶ ዓለም ነው ስንከተል የነበረው። እኔ ማስተምረው የነበረ ማርኬቲንግ እና ቢዝነስ ፖሊሲ ሂዩማን ሪሶርሰስ እንደዚህ ነው ይበልጡ ማርኬቲንግ ነው። እና ተመልሰን እሱን አስተምሩ ሲባል ሶሻሊስት ማርኬቲንግ ምንድነው? እኔ አላውቀውም። እጥረት ያለ በእጥረት ያለ ያንን ተሰልፎ ማዳረስ ነው እንጂ ይሄ ሶፊስቲኬትድ የሆነ በዚህ አድቨርታይዝ አርጉ ምናምን የለም። እና አሁን እዚህ ሁኔታ ላይ እንዴት ሆኜ ነው ይሄን ማስተማር የምችል ብዬ ከህሊና ጋር ብዙ ችግር መጣ። ይሄ እንዲህ እንዳለ እንግዲህ ኮሌጁና ዲፓርትመንት ኦፍ ኢኮኖሚክስ ተደባልቆ አንድ ይሁን ተብሎ ኮሌጅ ኦፍ ቢዝነስ ኤንድ ኢኮኖሚክስ የሚል እንደዚህ ተቋቁሞ በዚያን ጊዜ ፕሮፌሰር ዮሐንስ ክንፉ የፕሬዚዳንቱ ካቢኔት ስለሄዱ አክቲንግ ዲን ነበርኩኝ። ይሄ በሚሆነበት ጊዜ እና ያንን ሆነን ስምን ስንል ብዙ የዩኒቨርሲቲው ግንኙነት ከዩኤን ከፋውንዴሽን ከልዩ ልዩ ሀገራት በተቀናበረ ሁኔታ ዩኒቨርሲቲው ግንኙነት ለማድረግ አንድ ቢሮ ማቋቋም ግድ ሆነ። የዛን ጊዜ የኛ ፕሬዚዳንት የነበሩ ዶክተር ዱሪ መሐመድ ናቸው። ዶክተር ዱሪ ይሄንን ቢሮ አቋቁመሽ መሪልን ብለው ነገሩ ጠየቁኝ። በደስታልኩ በአንድ በኩል ይሄ ትልቅ ቻሌንጅ ነው አዲስ ቢሮ አቋቁሞ። ድሮ የህዝብ ግንኙነት የሚባልም ነበር ዩኒቨርሲቲ ውስጥ እሱም በኔ ስር ተቋቁሞ አዲስ ቢሮ አቋቁመኝ። ከውጭ ግንኙነት በሙሉ የዩኒቨርሲቲ የውጭ ግንኙነት ነው የሚባለው ከውጭ ግንኙነት ያለውን በኔ ውስጥ ሆኖ ያንን የሚያካሂድ ማቋቋም በጣም ጥሩ ስራ ሆነ። ሶሻሊስት ማርኬቲንግ ምንድነውም ብሎ ግራ ከመጋባት ተገላገልኩ። እና የዛን ጊዜ የዶክተር ዱሪ ካቢኔት ምክትሎቹ ዶክተር አስመላሽ በየነ አቶ ቢልልኝ ማንደፍሮ አሉ። ከነሱ ቀጥሎ እኔ ፕሮፌሰር ዮሐንስ ክንፉ ዶክተር አሮጋይ ወቅቶላ ፕሮፌሰር ሽብሩ ተላ ነበር እንግዲህ የዶክተር ዱሪ ካቢኔት ሆነን ስንሰራ ነበር። እና የስራ ባልደረቦቼም ስራዬም በጣም ደስ የሚል ነበር። ግን የነበረው የጊዜው ሁኔታ በወጣ ደስ ይለኛል ብዬ በማስብበት አጋጣሚ እንግዲህ ከውጭ የሚመጡ ፋውንዴሽኖች ሁሉም በኔ ቢሮ ነው የሚመጡት። ከዩኤንኢሲኤ አንድ ቀን
ملكت درسين كpopulation council لأن جاكروش يفعل قالوا بلاو سيلون الشبية ياو سرعينا وتنس الشيء UNS أهد كون أني UNFPM يبال على UN أبالي هنا سو مسلوين أبر لكاس نيويورك على إنجيونو إن زمتو عايزي سرعي متسريون الناوك ألن بأفريكا يمجمريا يهونا development planning management and women يميل بروغرام ما قواق ومن فلق ألن إن لازي مورادر تفلق ألن شوية ألن بفزمي ألتباكو تنقر نبار إندي لجوشين لاوت أيال كسل إندي ألن دلتاقين توشي فلق ألن هالكو فلق ألن هالكو أتشو بزنگ زه اندیت مهدی چالال کل کل ناو وقتی مودات گن یونیورسیتی سبات تامت کاغل گلو سباتی کلمی بال آله وقتی هدو ریسرچیم استمرم من مدرک پالیسی نبره بسول هید هدالویه آنگاگر قاچو اشی نه لیلوچیم میوه دارو نبرو بسو آشن نفشارون الشهادة ويتنسه الزلاي بتأم بونوتو بالجامعة وكل دكتور دوري تلك رداتنا وتببر تسدين هير كل هيجي بالعالم وأنا وكمنا جريه هاللون قدي لجوش لما وتعتنا هذا لا لجوش يعني جلوت أبي يصل أي لجوش شيء فقد إذاش مهدات شيء ما له لا من سبال دي سواتي كلام دامت نسوزي كماتو هيرشناه كذا بتأم كتلك فتنة نبر نهيرك كذا يمدوه دجية أنو يوين ميردان درجته ميردان بهيرك بس دس بس بعد بس من تورشي موسات تجي على شاري دجوج موسات تجي على شالوين بتأم دسالين يهيرك بات إنستيتيوت بمسرق إن دوب أفريقيا يتوقع إنه إستان إنسادن أفريقيا مانجمنت إنستيتيوت بالال سفره وانه هيد كورترز يالو أروشة تانزانيا إنه كيتوب أجمع روس كتاتشس كدوب أفريقيا درس يالو تناقلوش بالبيتوش مناتشوا النسون ميعجلقلنه بمان بليوليو مانجمنت كفل إنه النسون ميعجلقلنه الزاهدو يمسرات الدلاجات أمين من أوروبا قد أدر بس رازت إما توسامانيا ما جرش علي يونيفرستي نجدي أسرع متاجل جيا له ما لتنا كذابي كذاب كذاب فيت كذاب فيت بحالة نجدي زيلاي أرسو أو ولا ليلا سيدو لجوت شون ما نبر ميسر أباتاتشو አባታቸው አለ እናትና አባቴ ያሉ ጓደኞች ያሉ አዎ ሰፖርት ሲስተም ነበር አዎ ከዛ በኋላ ልጆቹንም ወደ ታንዛኒያ ወሰዱ ወሰድኩኝ አዎ መጡ ወደ ኤፕሪል ወደ ሚያዝያ ላይ ተፈቀደ ለፋሲካ ስመጣ ፓስፖርት ምን አወጣሁላቸው ግን ትምርታቸውን ይጨርሱ ምንም አንደኛ ክፍልም ሁለተኛም ሶስተኛም ክፍል ቢሆኑ መቼም ያመጡ ትብርት ቢጨርሱ ጥሩ ነው እና እንደሱ ጨርሰው ሲጨርሱ ከሐምሌ ላይ መጡ ኔጋ እና ኔጋ ይማሩ ጀመር ከዛ አገር ባህል ጋር ለማዋሃድ በተለይ በትብርት ቤት አካባቢ ለልጆች ነገር ከባድ ነው ከልጆቹ ሌላ እኔ ራሴ ከአፍሪካ ወጪ ሄጀም ኖር ያለሁም ተምር ያለሁም እዚህ መጀመሪያ ላይ በጣም አዳጋች ነበር ለምን የታወቀ ኢንስቲትዩት ነው ፕሮፌሽናሎቹ ከልዩ ልዩ አፍሪካ ሀገር ነው የመጡት ግን ሴት ፕሮፌሽናል አይተዋ እዛ ኖር አጣቀም እና ምንም ከጻፊ ደረጃ በላይ ከፍ ያለ ሴት ይኖራል ብለው ማልገመቱ በኩል ደረጃ እዚህ ከትምርት ጓደኞቼ ከሥራ ጓደኞቼ ጋር እኩልም ሆኜ አለቃቸውም ሆኜ ስኖር የቆየው እዛ እንደልዩ አይነት
ሁኔታ ያዩን ጀመር አንዱ እሱ ነው ሁለተኛው ይሄ ማኔጅመንት እና ዲቨሎፕመንት ፕላኒንግ በትምርትም በምንም ማውቀው ነው የሴቶች እኩልነትን ግን ያው ዝም ብሎ በማንበብ በውስጥም ያለው ሁኔታ ነው እንጂ በማስተማር ደረጃ ያለ ዕውቀት የለኝም በዚያን ጊዜ ደግሞ ምንም አይነት ካሪኩለም ዩኒቨርሲቲ የሚሰጥ የለም ስለዚህ በይዛ ቁጭ በይና አንድ 3 ወር ነው ሰጡኝ ወስነሽ ካሪኩለም አውጪ የስድስት ሳምንት አጭር ኮርስ አሉኝ እና ቁጭ ብዬ መጻፎችን ሁሉ ራሴን አስተማርኩ ራሴን በራሴ አስተማርኩ ራሴን ተምሬ እንዴት ሌሎችን የማስተማር ያው ካሪኩለም አወጣሁና ይሄ እንግዲህ በዛው በኩል አሉ የሚባሉት እነማን ናቸው አፍሪካውያንም ሆኑ አሜሪካውያንም እነማን ናቸው ይሄን ያወጣሁትን ሄጄ ለማክራቸው አልኩኝ እሺ ነው ያሉኝ አሜሪካን ሄድኩ አፍሪካውያንም ነበሩ እዛ በዚህ በዚህ ሪሰርች እየሰሩ ምን ያሉ ይሄንን ሰርቻለሁ ይሄ እንዴት ይሆናል ምን ይመስላችኋል የሚለው ማከርኩ ከዛ እነሱ የሰጡኝንም ሐሳብ ተቀብዬ ይሄንን ፕሮግራም አስተካክዬ አወጣሁ እና ተመልሼ መጥቼ ከዛ በኋላ ያው ፓርቲሲፓንት ነው የሚባሉት ሰልጣኞቹ ሰልጣኞቹን ከያገሩ መመልመል ነው መልመሎ ትምርት መስጠት ነው ይሄንን ትምርት በመስጠት ያው አንድ ሰው አይደለም ለመስጠት እንዲያግዙኝ የፈለኳቸው ከኔ ጋር ተወዳድረው ከታንዛኒያም ከዩጋንዳም ከላይቤሪያም የነበሩ ሌሎች ነበሩ እነሱን ባካችሁ ነው አብረን እናስተምር አልኳቸው ለአጭር ጊዜ የመጡ አስተማሩ ከዚህም ከዩኤንኤስኤ የሴቶች ክፍል አለ የነበሩ ባለሙያዎች እነሱም እየመጡ ያንን ፕሮግራም ማስተማር ጀመርን እሺ ተመልካቾቻችን ከጥቂት ደቂቃ በኋላ ተመልሰን እንገናኛለን ጠብቁ እሺ ተመልካቾቻችን ቆይታ በኋላ ተመልሰናል ተከታተሉ እሺ እንግዲህ ታንዛኒያ ለስንት አመት ነው እዛ የቆዩት በሰባት አመት ተቀምኖር ያለው ድርጅት ውስጥ በማስተማር አዎ እንግዲህ ማስተማርም ኮንሰልተንት ሆኖም ልዩ ልዩ ፕሮጀክተር ሆኖም ማከድ ፕሮግራም ዳይሬክተር መሆን ነው ሁለገብ ነው ማስተማር ሌላ ካሪኩለም የሰጡትን ማስተማር አይደለም ሁሉንም ገብ ነው እና የማኔጅመንት ኢንስቲትዩት እንደመሆኑ መጠን ራሱን የቻለ እንደመሆኑ መጠን እያንዳንዱ ፕሮፌሽናል ምን ያህል ውጤት ምን ያህል ሰልጣኞችን አሰለጠናችሁ ምን ያህል ኮርስ አካሄዳችሁ በአመት ውስጥ ብቻ አይደለም ምን ያህል ገቢ ያስገባችሁም የሚል አለ እና በብዙ አይነት ነው ግምገማው በክፍያ ነው የሚማሩት አዎ በክፍያ ነው እየከፈሉ ነው እና ለሚከፍሉ ሰዎችም እየሄድን በየአገሩ በመንግስትም መንግስታዊ ያልሆኑም ድርጅቶች ላይ እንዲያለ ፕሮግራም አለን ለእናንተ የሥራ ባልደረቦች ጥሩ ስልጠና እንሰጣለን ባካችሁ ኑ ብሎ ያንንም የመሸጥም ኃላፊነት አለ ፕሮግራሙን እኔ ግን ይሄንንም አደርጋለሁ ከዚህም ሌላ የሴቶች እኩልነትን የሚረዱ ብዙ እንትኖች ድጋፍ ሰጪ ድርጅቶች አሉ እና እኔ አንድ ሰው ለሰው ድርጅቶችን እየሄዳችሁ አምጡ ከሚለው ሌላ ፕሮጀክት ፕሮፖዛል እየጻፍኩ ልዩ ልዩ አንድ ነው አንድ ኮርስ ነበረ እንደ ፕሮግራም እንዳካሄድ የሄድኩት ሌሎችም አስፈላጊዎች የሆኑ
ለምሳሌ ኤግዘኪቲቭ ዲቨሎፕመንት ፎር ሲኒየር ወመን ማኔጀርስ ከፍተኛ ደረጃ ላሉ እንደዚህ እንደዚህ አይነቶች አንድ 6 ኮርስ ጨምሬ ሰጣ። እነዚህን ሁሉ ፕሮጀክት ፕሮፖዛል እየተጻፈ ልማታዊ ድርጅቶች ለተባበሩት መንግስታት ድርጅት የኢንስቲትዩቱ በቦርድ ነው የሚካሄደው። የቦርዱ ኃላፊዎች ሜምበር ካንትሪስ ናቸው። የምስራቅና ደቡብ አፍሪካ ያሉ አገሮች። የኔ ፕሮግራም ግን ለየት ይላል። ከኢንስቲትዩቱ ጋር እዚህ አዲስ አበባ ያለው UNECA አብሮ አባል ነበር። UNECA ኢንስቲትዩቱና ኒውዮርክ ያለው ፖፑሌሽን ካውንስል ሶስቱ ጣምራ ሆነው ነው የኔን ፕሮግራም ያካሄዱት። ፕሮግራም ከዩኤን ለኔ መጀመሪያ መነሻ የሚሆን አድሚኒስትሬሽን ለኔ ደሞዝ የሚሆን ካርኔጊ ኤንዳውመንት ፋንድ ሰጡ። ከዛ በኋላ ለፕሮግራሙ ይሄ አሁን ዩኤን ዊመን የተባለው ድሮ ሌላ ስም ነበረው እነሱ ሰጡ። ከዛ በኋላ ከየቦታው እየጻፍኩ ከካናዳም ከኔዘርላንድስ ከፎርድ ፋውንዴሽን ከምን ከሁሉም ብዙ አግኝቻለሁ። ከነዚህ ውስጥ በጣም እንትን ለውጥ አምጪ የሆነው ከፎርድ ፋውንዴሽን ጽፌ ያመጣሁት ነው። እንዴት ነው ለኔ ፕሮግራም እንግዲህ ለሁለት ሴቶች ስለተባለ ስኮላርሺፕ ስለምንሰጥ ሴቶች ይመጣሉ። ሌላ ፋይናንስም ቢባል ቢዝነስ ፖሊሲ ቢባል አካውንቲንግ ቢባል ሴቶች ሰልጣኞች አይልኩም። ድርጅቶችም ገንዘባቸውን አውጥታችሁ ላኩ ሲባሉ ወንዶች ነው የሚልኩት። እና እኔ የኔ ሚና እኔ በምሰጠው ኮርስ ብቻ ሳይሆን የድርጅቱን ኤንቫይሮንመንት መቀየር አለብኝ ብዬ ተነሳሁ። እና ፎርድ ፋውንዴሽን ተባበሩኝ። ፕሮፖዛሉን ምን አደረኩ? እነዚህ ሴቶች ብቻ የሚሳተፉበት ስኮላርሺፕ እኔ ለማስተዳደረው እኔ ለምመራው ኮርሶች ሳይሆን ሌሎች የሥራ ጓደኞቼ በሚመሩት እና ሥራ ባልደረቦቼን ምን አልኳቸው እንግዲህ እኔ እንግዲህ ገንዘብን ማምጣት ይገመገሙበት የለ እኔ ለአንድ ሴት ገንዘብ ከኔ ፋውንዴሽን ከኔ ካመጣው ተሰጣቸዋለሁ። ሌላ ሴት ግን በራሳችሁ መርጣችሁ ማምጣት አለባችሁ ሁለት ካልኳቸው በጣም ሰክሰስፉል ሆነ። በዛ ምክንያት ሌሎች ኮርሶች ሁሉ ሴቶች መተው እንዲማሩ በር ከፈተ። ይሄንን በየስል ፎርድ ፋውንዴሽን እዛ ሲሄድ ብቻ አይደለም በእውነቱ ዩኒክ በሆነ ነገር ብዙ ድጋፍ የሰጠኛለ። እዚህ አዲስ አበባ ዩኒቨርሲቲ ሳለው የእንግዲህ የውጭ ግንኙነትም ውጭ የመሄድ ስኮላርሺፕም በኔ ቢሮ ውስጥ ነበር። እና ሲመጡ ሁሉ ጊዜ ወንዶች ናቸው የሚሄዱት። እንዴት ነው ሴቶች የማይሄዱት? ሁሉ እንዴ አንቺ ለምን አትሄጂም አፕላይ አድርገሽ ይሉኛል። እኔ ልጆቼን ጥያል ሄደም ግን ለሌሎቹ ያልኩስል በኋላ ምን አየው ፎርድ ፋውንዴሽን ለሴቶች ዩኒቨርሲቲ መምህራን እና ሰራተኞች ብቻ ገንዘብ ልንሰጥሽ እንችላለን አሉኝ። ፕሮጀክት ፕሮፖዛል ጻፍኩና ፎርድ ፋውንዴሽን ሰጠኋቸው። ከዛ ያቺ ገንዘብ ማንንም አይነካት እንደሱ ሲባል እንደው እድልም የለን ብለው ቆይ ወደ ኋላ ቁጭ ያሉት የዩኒቨርሲቲ ሴት መምህራን ብዙ እድል አግኝተው ለማስተርስም ለፒኤችዲም ብዙ ሄዱበት። እኔ ይሄ ስኮላርሺፕ ተፈቅዶ ሲመጣ የዛን ጊዜ ያው ዩኒቨርሲቲውን ለቅቄ ሄጃለሁ። ግን በዚህ ብዙ ለውጥ መጥቷል ዩኒቨርሲቲ ውስጥ። አሃ እሱ በብዛት በሴቶች ጉዳይ ላይ ብዙ እንግዲህ ስሜቴ ስለፍላጎት ስላለኝ ነው። እዚህ አዲስ አበባ ዩኒቨርሲቲም እዚህ ኢንስቲትዩቱ ጋር ሲሄድ የፕሮግራሙም መርህ ይሄው ነው። እዚህ እንግዲህ ኢንስቲትዩት ላይ በመሰራበት ጊዜ
ሴቶች መምህራን የሉም ነበር። በኋላ እኔ ምክትል ተቀጠረች 3 ሆነን ከሱ ሌላ የሴቶች ሰልጣኞች 0.1 በመቶ ነበሩ። እኔ ሲሄድ እኔ ስለቅ 30% ደርሰዋል በአጠቃላይ ማለት ነው። ዩኒቨርሲቲ እንትን ኢንስቲትዩት ውስጥ ይሄ አንድ የሚያስደስት ነገር ነው። በግለሰብ ደረጃ ደግሞ የኮርሶቹ እውቀት መገቢያም የሆኑ ኮርሶች አሉ። ራስን ደግሞ አይቶ የራስን ሁኔታ የመለወጥም የሚያደርጉ ኮርሶች አሉ ምንሰጣቸው። ከነዚህ ውስጥ ትዝ ይለኛል ከፍ ያለ ደረጃ ያሉ ሴቶች መሪዎች መተው አሰልጥነናቸው ሮል ፕሌይ አድርገው ሲሄዱ ብዙ ለውጥ አምጥተዋል። እና ለግምገማ ሲሄድ አንድ ጊዜ ትዝ ይለኛል ዩጋንዳ በጣም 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 አስቸጋሪ የሆነች ባለስልጣን ነበረች። ምን አርጋችሁ ላካችኋት እንደዚህ ለሰው ሐሳብ ሆነ መጣች ብለው አሉን። እንግዲህ ይሄ አንድ ለውጥ ሁኔታ ነው። ሁሉም ለውጥ ማምጣት አስቤ ሁሉንም አድርገም ላይሆንም ይችላል። በአጋጣሚም የሚሆንም አለ። እንግዲህ ታንዛኒያ ለ7 አመት በዚህ ሁኔታ ቆዩ። ከዛ ሶዴት ነው የሄዱት? ወደ ኬንያ ሄድኩኝ። ታንዛኒያ ያለው እዛ ሲማሩ የነበሩ ልጆቼ ወደ ኬንያ ወደ ናይሮቢ ያዞርኳቸውና ድርጅቱም ስሰራ በነበረበት ጊዜ መኖሪያዬን ወደ ኬንያ ዙሬ እሰራ ነበር። እና ኬንያ በመሃሉ እንግዲህ ይሄንን ፕሮግራማችንን በየድርጅቱ እየሄድን የመሸጥ ኃላፊነት አለብን። እና የዩኒሴፍ ቢሮ ሪጅናል ኦፊስ ነው ያለው ናይሮቢ። ይሄንን እኔ ኮርስ ጋር ይሄን አድርጉልኝ ልል ሄድኩኝ። ይሄንንማ ሰምተናል። እሺ በሪጅናል ኦፊስ ሳይሆን በየአገሩ ያሉ ካንትሪ ዳይሬክተርስ ናቸው ይሄንን የሚወስኑት። እናደርጋለን ግን አንቺ እኛ ጋር መስራት አትፈልጊም አሉኝ። እንዴ ተገኝቶ ነው ደስ ይለኛል አልኩ ሳላስበው ነው። እሺ አሉ። ከዛ ማመልከቻውንም እነሱ አስገቡት እና ኒውዮርክ ላኩ። ይሄ እንደ አውሮፓ አቆጣጠር በ1985 ዓመተ ምህረት ነው። ግን በመሃሉ ያው ሪስትራክቸሪንግ ስለመጣ ሰውም ደውሎ ስራሽን አትልቀቂ፣ ምክንያቱም እነሱ ገና ብዙ የሚመሰቃቀል ነገር አላቸው ብለው ስላሉኝ ቁጭ ብዬ ጠበቅኩ። በየጊዜው ብቻ በየአመቱ እኛም ኢንትረስት ነን አንቺም ነሽ ወይ ይሉኛል። አዎን እላለሁ። 86 87ም መጣ። እኛ ኢንትረስት ነሽ ወይ? አዎን እላለሁ። ከዛ 87 መጨረሻ ላይ እነሱም ተረጋግተው በቃ አሁን ሪክሩትመንት እንጀምራለን አሉ። 88 መጀመሪያ ላይ ወደ ዩኒሴፍ ገባሁ ማለት ነው። እንዲህ እያለ ፕሮግራማችን መጨረሻው ላይ ደርሷል። በቀጣይ ሳምንት ሁለተኛውን ክፍል ይዘንላችሁ እስከምንገናኝ ድረስ አብሬያችሁ የቆየሁት ዊንታ ዘካሪያስ ነኝ። በደህና ቆዩ።